በዛሬው ቪዲዮ ይሄን ላቫ ላየር ማይክ አንቦክስ እናደርጋለን። አብራችሁን ቆዩ። ከዚህ በፊት ሰራቸው የነበሩ የዩቲዩብ ቪዲዮዎች ላይ እንደምታዩት ማይኩ በቲሸርቴ ፊት ለፊት ላይ ነበር የሚታየው። ከዛ በተጨማሪ ደግሞ እዚህ ጋር እንደምታዩት አንድ ቻናል የቤተሰብ የምጠቀመው ላቫ ላየር ማይክ ምን እንደሆነ ጠይቆኛል። እዚህ ጋር ደግሞ የምታዩት የምጠቀመውን ላቫ ላየር ማይክ በቲሸርቴ ስር እንዳስገባው ነግሮኛል። ሁለታችሁንም በጣም አመሰግናለሁ። ስለዚህ የምጠቀመው ማይክ ምን እንደሆነ ለምን አላሳያቸውም ብዬ አሰብኩ። ከዚህ በፊት የተጠቀመው የነበረው ላቫ ላየር ማይክሮፎን ይሄ ነው። እንደምታዩት በጣም አጭር ነው። በመገዛው ጊዜ 1.5 ሜትር አካባቢ ነው ተብሎ ነው የገዛሁት። ስለዚህ ከምቀርጽበት ዲቫይስ ጋር በማገናኘው ጊዜ በቲሸርቴ ስራ አስገብቼ እዚሽ ጋር አንገቴ ላይ ክሊፕ ለማድረግ በጣም ይቸገር ነበር። ስለዚህ ለምን ላቫ ላየር ማይኬን አፕዴት አላደርግም ብዬ አሰብኩ። በቀጥታ ወደ ገበያው ገብቼ ሰርች በማድረግ ጊዜ ያገኘሁት አሪፍ ላቫ ላየር ማይክ ይሄ ነው። ቦያ ኤም1 ዲኤም ይባላል። በጣም አሪፍ ነው። ስለዚህ ማይክሮፎን ሪሰርች በማድረግ ጊዜ ያገኘኋቸውን አሪፍ አሪፍ ነገሮች ልንገራችሁ። አንደኛው ኦምኒ ዳይሬክሽናል የሆነ ሳውንድን ነው የሚወስደው ወይም በተለያየ አቅጣጫዎች የሚመጡ ሳውንዶችን ይወስዳል። ከዛ በተጨማሪ ደግሞ ዱዋል ማይክ ነው። በአንድ ጊዜ ከሁለት ከተለያዩ ሰዎች የሚመጣ ድምፅም በአንድ ጊዜ መቅረጽ ይችላል። በጣም አሪፉ ነገር ፓወርድ የሆነ ማይክሮፎን የሚፈልጉት እና ዲኤስኤልአር ካሜራን ሰፖርት እንዲያደርግ ተሰርቷል። አብሮት የሚመጣ ባትሪ አለ። ስለዚህም ባትሪ ብቻ በመጠቀም ከካሜራ ከማንኛውም ዲኤስኤልአር ካሜራ ጋር አገናኝተን ቪዲዮዎችን መቅረጽ እንችላለን። ስልክ ጋር አገናኝተን መቅረጽ እንችላለን። ከቪዲዮ ካሜራዎች ከዲኤስኤልአር ካሜራዎች ጋር አገናኝተን መቅረጽ እንችላለን። በጣም ሌላ የወደድኩት ነገር የተሰጠኝን ኮሜንት የሚቀርፍልኝ ነገር በፊት ተጠቀማት የነበረችው 1 ሜትር ከ50 ሳንቲሜትር የነበረች ናት። አሁን ግን እየተጠቀምኩት ያለውትኝ ማይክ በጣም ረጅም ነው፣ 4 ሜትር ድረስ ሊረዝም ይችላል። ስለዚህ በጣም ሩቅ ያሉ ቪዲዮዎችን ለመቅረጽ በጣም አሪፍ ነው ማለት ነው። ስለዚህ ዩቲዩበሮችም ቲክቶከሮችም የፈለጋችሁበት ሆናችሁ ቪዲዮዎቻችሁን ክሊን የሆነ ሳውንድ መቅረጽ ትችላላችሁ። ስለዚህ ገበያዎችን ቼክ በማደርግ ጊዜ ያገኘሁት አሪፍ ማይክ ይሄ ነው። ቦያ ኤም1 ዲኤም ይባላል። እስቲ ፓኬጁን እንክፈተው። ፓኬጁን እንደምታዩት ነው። ያው ከኋላ ስፔሲፊኬሽን ያስቀምጥልናል። ፓኬጁን በምንከፍተው ጊዜ የተለያዩ ኦግዝለሪዎችን የያዘች ትንሽ የፕላስቲክ ባግ አለች። ከባጓ በመቀጠል እንግዲህ የምናገኘው እኔ ስሙን አላቀውም ይሄ ነገር ነው። ስለዚህ እንጥለዋለን፣ አስፈላጊ ነገር አይደለም። በመቀጠል እንግዲህ ባግ ነው የምናገኘው። የማይኩ ባግ እንደምታዩት ቦያ የሚል የተጻፈበት ብላክ ባግ ነው። በመቀጠል ደግሞ የምናገኘው ይሄ የምታዩት አግሪመንት ነው፣ የዋራንቲ አግሪመንት። እንደምታዩት ዋራንቲ ካርድ ይላል። ያው ስትገዙት አብሮ ቦክስ ውስጥ ይኖራል። ይሄ ደግሞ ማኑዋል ነው። ከማኑዋል ውስጥ እንግዲህ ችግር በሚያጋጥም ጊዜ ምን አይነት አፈታት እንደምንጠቀም እንዲሁም የተለያዩ ስለ እቃው መግለጫ ይኖረዋል ማለት ነው። እስቲ የማይኩን ባግ ለመክፈት እንሞክር። ያለው ፐርፎርማንስ በጣም አሪፍ የሚባል ነው። ከኖይስ ሪዳክሽን አንጻር፣ ከርዝመት አንጻር ኳሊቲ የሆነ ኦዲዮ ለመቅዳት በጣም አሪፍ የሚባልና ተመራጭ የሚባል ማይክሮፎን ነው። ይኸው 3.5 ሚሊሜትር ኮኔክተር ነው። ይሄ ደግሞ ወደ ካሜራ እንዲሁም ወደ ስማርትፎን እያደረግ እንድንቀርጽ ስዊች እንዲሁም የተለያየ ነገር ለማድረግ ወይም ባትሪ ለመጠቀም ስንፈልግ የምንጠቀምበት ስዊች ነው። ከዛ መቀጠል እንግዲህ ማይኮቹ ናቸው። ያው እንደምታውቁት ይሄ ዱዋል ማይክሮፎን ነው። በተለይ ለኢንተርቪዎች በጣም አሪፍ የሆነ ማይክሮፎን ነው። ከዛ በተጨማሪ ደግሞ ኬብሉ በጣም ቆንጆ የሚባል ነው። የሚገርማችሁ በጣም ወፍራም ኬብል ነው። ዩቲዩበሮችና ቲክቶከሮች አብዛኞቹ የሚጠቀሙት አሪፍ የሆነ ማይክ ነው። እስቲ ፕላስቲክ ባግ ውስጥ ያሉትን ነገሮች ለማየት እንሞክር። በፕላስቲክ ባግ ውስጥ የሚገኙት ነገሮች ምንም እንደሆኑ አብረን እኒህ የመጀመሪያው ከ3.5 ወደ 6.5 ሚሊሜትር የሆነ አዳፕተር ነው። ሁለቱ ደግሞ መታየዋቸው የተለያዩ ሁለት ሰዎችን በአንዴ ኢንተርቪው ስናደርግ የምንጠቀመው ክሊፕ ወይም ክሊፐር ነው። ይሄ ደግሞ ፓወርድ የሆኑ ካሜራዎች ላይ ስንጠቀም የምንጠቀመው ባትሪ ነው። ይሄ ደግሞ የምታዩት እንደ ፖፕ ፊልተር የምጠቀመው ኖይዝ ሪዳክሽን እንዳይኖር የምንጠቀመው ነው ማለት ነው። ዋጋው ከአገልግሎቱ አንጻር በጣም ተመጣጣኝ የሚባለው። ኦንላይን ኦርደር ማድረግ ትችላላችሁ። ውጭ ያለ ቤተሰብም ሊልክላችሁ ይችላል። እኔ የገዛሁትኝ 1800 ብር ነው። አሁን ላይ ግን ዋጋውን ቼክ በማድረግ ጊዜ ከ1600 እስከ 2200 ድረስ ገበያ ላይ ታገኙታላችሁ። እመኑኝ፣ ትወዱታላችሁ። የዛሬን አበቃው። ይህንን አሪፍ ላቫ ላየር ማይክ በመጠቀም እንግዲህ በቀጣይ ቪዲዮቻችሁ ላይ አሪፍ የሆነ ሳውንድን ማግኘት ትችላላችሁ። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በምለቅ ጊዜ እንዲደርሳችሁ ይሁን። በነገራችን ላይ እንዴት የቪዲዮቻችን ድምፅ ማሳመር እንደምንችል የሰራሁት ቪዲዮ እዚህ ጋር አለላችሁ። ቪዲዮን ክሊክ በማድረግ እንድታዩት እጋብዛለሁ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ፒስ።